በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይሉ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐው ሰላም። ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የተወደዳችሁና የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓመተ ምህረት ዘወትር በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው የግጥም መርሃ ግብራችን ነው። እነሆ ሁለት ልብ በተሰኘ ርዕስ ይዘንላችሁ ቀርበናል። የግጥሙ አዘጋጅ እህታችን መቅደስ አጸደ ማርያም፣ አቅራቢ እህተ ሚካኤል። ሁለት ልብ ሁለት ልብ ግራ ተጋብቼ ሁለት ልብ ሆኛለሁ። እርዳኛ አባቴ ሆይ እለምንሃለሁ። የታዘዘው መቅሰፍት የመጣው በሽታ እኔን አደረገኝ ልቤ እንዳመነታ። ሞት እንዳለብኝ ቀድሜ ባውቀውም የአሁኑስ ተለየ ማንም አያመልጥም። ሰው ታሞ ሲተኛ ምንክን ነው ሳይባል ወገን እንደሌለው ለብቻው ሲጣል። እባካችሁ አልቅሱ ሰዎች እሪ በሉ፣ በታሪክ ያነበብ ነው ሲሉም የሰማ ነው። ይኸው በእኛ ዘመን ስንቱን ተቀበል ነው። የአሁኑ ትውልድስ ይህም ሲያንስበት ነው። ለአዛውንቶችና ለሕፃናት ነማዝ ነው። ምንም በማያውቁት ባልፈጸሙት ኃጢአት ለዚህ አበቃ ናቸው በራሳችን ጥፋት። እናት ልጇ ታማ ምን ነው ልጅ አለሜ ምን ሽናመመብኝ ምን ልስራልሽ እስኪ በይ ንገሪኝ መባሉ ቀረና አትግቢ ከክፍል ልሽንም አትንኪ የማይቻል የለም ልቤ ቻለው እስኪ ብላ ወላጅ እናት ከሩቅ እያየቻት በወለድ አንጀቷ ፍቅሯ ቢያስጨንቃት ግን ምን ታድርጋት በግድ ስገባም ወደ እስር ቤት ነው ሌላ አማራጭ የለም። አዎ የቁም ስቃይ ሳይሞቱ መለየት ከወዴት ይገኛል ከዚህ በላይ ቅጣት። ይህን ስመለከት ለምን መጣላለው ኮሮና በሽታ ወላጅ በስተርጅና ብዙ ሲንገላታ። ደግሞ አንድ ልቤ እረ እንኳን መጣ ይህማ በሽታ ዓለም ስትጨልጥ ኃጢአት እንደ ውሃ ሰው ከአምላክ ሲርቅ ሲሆን ያለም ባረ ይህማ በሽታ እንኳን መጣ ታዳ እያልኩ አመነታ ሁለት ልብ ሆንኩ መልስ ካንተ ስቼ ይኸው ተንበረከኩ። ንገረኝ አምላኬ ከየትኛው ልሁን እኔም እንድጠብቅ በትዕግስት መልስህን አትጨክንብን ላክልን ምህረትን። አዎ በድለናል ይህንን አውቃለሁ ዳግም እድል ስጠን እለምንሃለሁ። ስደተኛም አይቀር እንደወጣ ከሀገር አትቅሰፈን ቸሩ እግዚአብሔር። ለኃጢያን የመጣው የወረደው መቅሰፍት ለጻድቃን እንዳይተርፍ ወድቀናል ባንተ ፊት። በገዳም ያሉትን እነሱን ተመልከት ለአገር ለሃይማኖት ለሕዝብ የሚኖሩት። ፈጽመህ አታጥፋ ማረን ይቅር በለን ካንተ በቀር ጌታ ወዴት እንሄዳለን። ተጨነቀች ነፍሴ ስማይ ንጉሴ ሆይ ላክልን ምህረትን ኤልሻዳይ አዶናይ። የበሽታው መምጣት ብዙ ቢያስጨንቀኝ አንድ ነገር ደግሞ ፍጹም አስደሰተኝ። መድኃኒት ቢኖረው በዓለም ፈላስፋዎች ከበርቴዎች ድነው በሞትን ደሃዎች። ያለው በገንዘቡ ታክሞ ሲድን የኔ ብጤ ደሃ ምኑን በበጀነ። አቤት ያንተ ሥራ ግሩም ድንቅ እኮ ነው ሀብታም የለ ድሃ እኩል አደረከው። የዓለም ጥበበኞች አዋቂ ነን ባዮች ለእግዚአብሔር ሲገዙ ይች አይናችን አየች። አምላክ የለም ብለው ሲሉ የነበሩት ጸሎተኛ ሆኑ ኮሮናን ለማጥፋት። ለሁሉም ጊዜ አለው እንዳለው ሰሎሞን የእግዚአብሔርን ሥራ አየች ዓለም አሁን። እንደ በሶ እህል ዓለም ስትታመስ አይዟችሁ ይለናል ኢየሱስ ክርስቶስ። ጽኑ በእምነት ቁሙ በሃይማኖት ዘርጉ እጃችሁን ለጸሎት ምጽዋት። ታጥቃችሁ ምትኖሩ የሃይማኖት ዝናር
ለምኑልን እርሱን ይምራል እግዚአብሔር። ደከመኝ አባቴ በስንቱ ልጨነቅ፣ ዓለምና እኔ ገጥመናል ትንቅንቅ። ይህ ክፉ ዘመን አሳልፈውና ስምህን እንጥራ ዳግም በምስጋና። ላንተ ይቻልሃል መቀየር ታሪክን፣ ለሞቱት ገነትን እርሷን አውርስልን። ላሉትም ምሕረትን ካረ ያምላክልን። ምን አማረች ተብሎ ታሞ መሞት ጌጥ ነው፣ አይወራ ይቅር ያሁኑ ስም ነው። የልብ እሳት ሆነው የሞቱት ሞተዋል፣ የቀረነው ደግሞ በጭንቅ ተውጠናል። ምስጥ የበላው እንጨት ሆነናል በሐሳብ፣ ምድር ጠባናለች በሰበባ ሰበብ። ብዙ ተጠነቀቅን፣ እጃችን ታጠብን፣ በር ዘግተን ዋልን፣ ከሰውም ተለየን። ይህ መፍትሄ ያልሆነም አምላካችን ማረን። ሰው ከሰው ሲባላ የበላው ፈልቶበት፣ ኮረና መጣና ጭራሽ ባስ ብሎ በር ተዘጋበት። በሰላሙ ጊዜ አምላክን ዘንግተን ለዓለም አስረክበን ሙሉ ጊዜያችንን፣ የምን ጾም ጸሎት ነው የምንስ ምጽዋት፣ ፍታ ልበልበት ተደስቼ ዛሬን ብለን ራሳችን ብዙ አታለልን። ሰው በሳለ ቁጥር ኮረና ነው እያል፣ በእውነት በየቀኑ ኪሎ ቀንሰናል። አንድ ነገር አለ ሳረሳው ልናገር፣ ምን ነው ብንፈራ እንዲህ ለእግዚአብሔር። እውነት ነው አምላካችን ፈጣሪም ብንፈራ፣ ይህ መዓት ባልመጣ ልክ እንደ ኮረና። አምላክ ፊቱን ሲያዞር በኃጢአታችን ብዛት፣ የዘመኑ ንጉሥ ኮረና ነገሰ ዓለምንም ገዛት። ምድር ተናወጠች እግዚአብሔር ተቆጣ፣ በቃ ይህ ሆነ የዚህ ዓለም ዕጣ። ኢትዮጵያን ጠብቃት ሕዝቦቿንም አድን፣ ስለ ማርያም ብለህ የአስራት ሀገሯን። የተወረወረው የመቅሰፍቱ በትር ይበቃል አምላክ ሆይ ማረን እግዚአብሔር። ዓለምም አይታለች የቅጣቱን በትር፣ ይኸው ትጮኻለች ማራት እግዚአብሔር። ተስፋ አለኝ በአምላኬ ይጠፋል ኮረና፣ በለቅሷችን ፈንታ ሳቅ ይሞላንና። እኛ ልጆች ሆነን እርሱም አባታችን፣ እንደ ቃሉ መኖር ጎዳናውን መርቶን። ተመስገን እያልን ያኔ እንኖራለን፣ ተመስገን እያልን ያኔ እንኖራለን። ውድ አድማጮቻችን፣ ሁለት ልብ በሚል ርዕስ ያቀረብንላችሁ ግጥም ይህን ይመስል ነበር። ውድ ጊዜያችሁን መስዋዕት በማድረግ እስከ ፍጻሜ ስላደመጣችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።